ከራስ ጋር ንግግር። በአምላኬ ታመናለሁ፣ በፈጣሪዬ የማይናወጥ የማይሸራረፍ የማይታወቅ እምነት አለኝ። ራሴን የምወደው አንድም የእግዚአብሔር አምላኬ የስስት ልጅ በመሆኔ ነው። ሁለትም በእርሱ ሕያው መንፈስ በመታነጼ ነው። ለሁሉም ነገሬ መሠረቴ እርሱ እንደሆነ አውቃለሁ። የትም ብደርስ የትም ብገኝ የሚያደርሰኝ አምላኬ እንደሆነ አውቃለሁ። ጥፋቴ ቢበዛም ኃጢአቴ ማለቂያ ባይኖረውም፣ ብዙ ብበድል ብዙ ብስትም፣ በይቅርታው ብዛት ግን እስካሁን አለው። በርኅራኄው ጥግ በምሕረት መንገድ እመላለሳለሁ። ወዳጅ ባጣ ሰው ቢርቀኝ፣ ዓለም ፊቷን ብታዞርብኝ፣ ከስኬት ጋር ሆድና ጀርባ ብሆን፣ ብቸኝነት ቢፈትነኝ፣ የውስጤን የምተነፍስለት የሆዴን የማዋየው ሰው እንኳን ባጣ፣ በቸሩ አባቴ በእግዚአብሔር ግን ሁሌም ሙሉ ነኝ፣ ዘወትር ደስ ይለኛል። አዎ በአምላኬ እታመናለሁ፣ ፈጣሪዬን አስቀድማለሁ፣ ለእርሱ ራሴን እሰጣለሁ። በእግዚአብሔር የመታመንን ጥቅም፣ ፈጣሪን የማስቀደምን ትርፍ፣ ሕይወትን በእርሱ መንገድ የመምራትን፣ ዕለት ዕለት ከእርሱ ጋር የማሳለፍን ሽልማት ከማንም በላይ ያውቃለሁ። ፈጣሪውን ይዞ ማን ወደቀ? በአምላኩ ቅፍ ሆኖ ማን ይጨነቃል? ማንስ ውስጣዊ ሰላም ያጣል? ዓለም ከንቱ ነች፣ ከሌለኝ ለእኔ ቦታ የላትም። ሰው ለእኔ ከመስጠት በላይ ከእኔ መውሰድን ይመርጣል። የእግዚአብሔር አምላኬ ውለታ ግን በምንም መመዘኛ ከፍጥረታቱ ዓለምና የሰው ልጅ ጋር አይነጻጸርም። ምናልባት ደጋግሞ ይፈትነኝ ይሆናል፣ ምናልባት አውቆ አጣብቂኝ ውስጥ ይከተኝ ይሆናል። ነገር ግን መቼም እንደማይተወኝ እኔ እንኳን ፊቴን ባዞርበት፣ ከደጁ ብርቅ ዓለም ውስጥ ብደበቅበት ፈልጎ እንደሚያገኘኝ አምናለሁ። ያደረገልኝን ዘርዝሬ ባልጨርስም በእርሱ ስለመታመኔ፣ በምሕረቱ እዚህ ስለመድረሴ፣ በይቅርታው ብዛት ሙሉ ሰው ስለመሆኔ ሁሌም ምስክር ነኝ። አዎ ፈጣሪያችሁ እያለ አትሰበሩ፣ አምላካችሁ አብሯችሁ ሆኖ አንገት አትድፉ። ሁሉን ቻይ የሆነ ቸር አባት እያላችሁ ስለምን ሆድ ይብሳችኋል? የዓለምን ክብር፣ የሰውን አንቱታ፣ የምድሩን ዝናና ንብረት ለአፍታ ተውት አድርጉት። ከዓለም ጌጥ በላይ፣ ከሥጋዊ ፍቃድ በላይ ስለ ሕያዊት ነፍሳችሁ በትንሹ ማሰብ መጨነቅ ጀምሩ። የሰው ልጅ የታመመች ነፍሳችሁን አያድንላችሁም። የምትደርሱበት ከፍታና ስኬት በበደል የቆሰለውን ውስጣችሁን አያክምላችሁም። ከእግዚአብሔር የሚሰጣችሁን ፈውስ ከዓለም አትጠብቁ። በፈጣሪያችሁ የሚሰጣችሁን ነፃነት ለማግኘት ሰውን ደጅ አትጥኑ። በአምላካችሁ ለመታመን ቅንጣት አታመንቱ። በፈጣሪያችሁ ድንቅ ሥራ ተስፋ ከማድረግ እንዴትም ወደ ኋላ አትበሉ። የሚያዋጣችሁን አስቀድማችሁ ወቁ። በገባችሁ ልክ በፍጹም ልባችሁ ፈጣሪን ጠብቁት። ዕለት ዕለት እየበደልኩ የመመለሻ ቀኔን ትጠባበቃለህ። ደጋግሜ ብስትም የምታረምበትን ዕድል ሰጠኸኝ። ነውሬ ቢያሸማቅቀኝ፣ ውስጤ በኃጢአት ቢረክስ፣ ክፋቴ ጥግ ቢነካም፣ አንተ ግን ነፍሴን ለማዳን ከበሬ ቆመሃል። ከዓለም ግዞት፣ ከዲያብሎስ እስራት ልትታደገኝ ዛሬም የኔን መመለስ በጉጉት ትጠባበቃለህ። ፍቅርህ ኃያል ነው፣ መውደድህ ጥግ የለውም፣ ርኅራሄ አያበቃም። እኔ በጥፋቴ እያፈርኩም ዳግም ጥፋት ውስጥ ነኝ። ምንም እንኳን መንገድ መሳቴ ቢታወቀኝ፣ ካንተ ትእዛዝ መውጣቴ ቢገባኝም፣ ዛሬም እንዲሁ በጥፋቴ ቀጥያለሁ። አሁንም እዛው የጸጸት አዙሪት ውስጥ እገኛለሁ። ተጸጽቼ አልመለስ፣
ተረድቼም ራሴን ነፃ ላወጣም። አንተ ግን ከነ ሙሉ ጥፋቴ ልጅ አደረከኝ። አንተ ግን ከነ ሙሉ ኃጢአቴ ወደ ቤት ጠራኸኝ። አዎ በራሴ ያለኝ እምነት አይደለም አንተ የምታምንብኝ፣ ለራሴ የሰጠሁት እድል አይደለም አንተ የሰጠኸኝ፣ በራሴ ተስፋ ያደረግኩት አይደለም አንተ የጣልክብኝ ተስፋ ያኖረኛል። መውደቄን ታውቃለህ፣ ነገር ግን መነሳቴን ትጠብቃለህ። ነውሬን ታውቃለህ፣ ነገር ግን ሁሌም የይቅርታ ጊዜ ትሰጠኛለህ። ስህተት ያላልቅ ብሏል፣ አንተ ግን አንድ ቀን እንደምታረም ታምናለህ። የምኖረው በስራዬ አይደለም፣ ውስጤ የሚረጋጋው ነፍሴ ሰላም የሚኖራት ሕይወት ክብደቷን የምትቀንስልኝ በእኔ ጽድቅ ወይም በእኔ መልካምነት አይደለም። ይልቅ ሁሉን እያየ በምትተውልኝ ደጋግመ እድል በምትሰጠኝ በአንተ በምትወደኝ አባቴ ምሕረትና ርኅራሄ ነው። እወድሃለሁ፣ ነገር ግን ጥፋቴን አልተውኩም። አከብርሃለሁ፣ ነገር ግን ዛሬም እዛው ኃጢአት ውስጥ ተዘፍቄያለሁ። እገዛልሃለሁ፣ ነገር ግን አሁንም አንተን መበደሌን አላቆምኩም። ይቅርታ ለመጠየቅ እንኳን ያልበቃ ምሕረት እንደሚገባው የማያምን ማንነት ኖሮኛልና አንተ ብቻ በምሕረት ዓይኖች ተመልከተኝ፣ በይቅርታ እጆች ዳሰኝ፣ እስራቴን ፍታልኝ፣ በነፃነት ወደ አንተ ቀርብ ዘንድ ፍቀድልኝ። አዎ ጭቅናዬ፣ እግዚአብሔር ያውቃል፣ ነገር ግን እንዳላዋቂ ይሆናል። ፈጣሪ ይመለከታል፣ ነገር ግን ምንም እንዳላየ ይሆናል። እንደ አዋቂነቱ ቢፈርድ እንደተመለከተውም የሚቀጣ አምላክ ቢሆን ምድር ባዶ በሆነች ወደ ምድረ በዳነትም በተቀየረች ነበር። በምሕረቱ ብዛት እስካሁን አለን፣ በሐዘኔታው ለዛሬ በቅተናል። በፍቅሩ ብዛት የማይገባን ስፍራ ተገኝተናል። የምንከፍለው ባይኖረንም ማመስገን ግን እንችላለን። የምንሰጠው ባይኖረንም በእርሱ ምሕረት የዳነችውን ነፍሳችንን ግን ወደ እርሱ ማስጠጋት እንችላለን። ውለታውን መመለስ ባይቻለንም ወደ ቤቱ መመላለስ ግን እንችላለን። ከሚገባን በላይ ላከበረን፣ ከፍቅራችን በላይ ፍቅሩን በተግባር ላሳየን፣ ከኛ ተስፋ በላይ ሁሌም ተስፋ ለማይቆርጥብን አምላካችን ራሳችንን እናሳይ፣ ወደ እርሱ እንጠጋ። በእርሱ የተወደደ ለእኛም አትራፊ የሆነ ሕይወት እንኑር። ቅዱስ መጽሐፍ ይህን ቃል ደጋግሞ ይናገራል፣ አትጨነቁ። በእርግጥም እግዚአብሔር የተባለ ደግ አባት አለህና ስለምን ትጨንቃለህ? ምንም የለኝም፣ ምንም አልተሰጠኝም ብለህ ስለምን አብዝተ ታስባለህ? ስለምንስ ሕይወትህን ታማርራለህ? መጋቢ በሰማይ ሆኖ ምግብህን ሲያዘጋጅ አስተውል። ጠባቂ አብሮ ሆኖ ሲጠብቅ፣ በመንፈሱ ሲያንጽ፣ ልብህንም ሲያጠነክር ተመልከት። ተስፋ ሰውነት አይደለም፣ መተማመኛ ሰው አይደለም። ከራስ በፊት ዓለምን ለማሸነፍ ስትጥር ጭንቀት አይቀርልህም። ከራስ በላይ ሰዎች ላይ ተጽዕኖ ለመፍጠር ስትደክም ትበክናለህ። ጭንቀትና ብክነት ፍሬ ያፈራ ዘንድ አምላክህ የወደደውን እንዲያደርግ ፍቀድ። በዓለም ፊት ሳይሆን በእርሱ ፊት ሞገስን ታገኝ ዘንድ ራስህን ለፈጣሪ አስገዛ። አዎ ጀግናዬ፣ አትጨነቅ፣ ይልቁን ወይኩን ፍቃድከ ብለህ ስልጣኑን ለፈጣሪ ስጥ። ብዙ አታውጣ፣ ብዙ አታውርድ፣ ይልቅ በሂደቱ ይስራ። ሁሉን ያስተካክል ዘንድ ለአምላክ ቦታ ስጥ። እምነት ሲኖርህ ጭንቀትህ እንደሚቀንስ አስተውል። በፈጣሪ ስትታመን፣ በአምላክህ ስትደግፍ፣ በመንፈሳዊነት ስትቃኝ በእርግጥም መጨነቅን ታቆማለህ። የአምላክን ፍቅር ስትረዳ፣ ምሕረቱን ስታስብ፣ የይቅርታው ጥግ ሲገባ እምነት ይበረታል። እምነት የጭንቀት መፍትሄ ነው፣
እምነት የተሰበረ ተስፋን ይከተላል። ብዙዎች ዝናብ ለመና በወጡ ጊዜ ዝናብ እንደሚዘንብ በልቧ አምና ጃንጥላ ይዛ እንደወጣች ብላቴና አምላካችንን እንመን። አዎ በሄዱበት ሁሉ ጥበቃ አለ። ተስፋ ባለበት ሐሳብ አለ። ህይወት ባለበት ጥንቀት አለ። ጤና ግንኙነት የሐሳብ ልዩነት የኑሮ ደረጃ ምድራዊ ውጣውረድ ሁሉ ያስጨንቃል። ሱስ ስብራት አንገት መድፋት ራስ ላይ መጨከን ግን በፍጹም ጥንቀትን ሊያስረሳ ሰላምንም ሊያድል አይችልም። ጥንቀት እንደማያሳርፋችሁ ወቁ። መፍሰልሰል ዋጋችሁን እንደማይጨምር ተረዱ። ይልቅ ነቢይ እግዚአብሔር ሙሴ ለተጨነቁት እስራኤላውያን የላከውን ቃል አስታውሱ። መኖሪያችሁ የዘላለም አምላክ ነው። እግዚአብሔር መኖሪያችን ሲሆን የህይወት ድካም አይኖርም። አምላክ ህይወታችንን ሲረከብ ብክነት፣ ጭንቀት አይኖርም። በተጨነቃችሁ ሰዓት የዘላለም አባታችሁን አስቡ። ፍርሃት ሲወራችሁ፣ ጥፋተኝነት ሲይዛችሁ የአምላካችሁን ይቅርታ ፈልጉ፣ በእርሱ ፊት ተመላለሱ። አንቺ ሰላም ብትሆኚ፣ ውስጥሽ ቢረጋጋ፣ አእምሮሽ ቢሰክን፣ ዓላማሽን ብታውቂ፣ ህይወትሽን ብትኖሪ፣ ራስሽን ብታበቂ፣ ጥቅሙ ለአንቺ ብቻ አይደለም። በአንቺ የተረጋጋ ስሜት የሚረጋጉ፣ በአንቺ ትልቅ ህልም የሚያተርፉ፣ በአንቺ ውስጣዊ እርካታ የሚደሰቱ ብሎም የሚጠቀሙ የቅርብ ሰዎች፣ የቅርብ ወዳጆችና ቤተሰቦች ይኖራሉ። የምታገኛቸውን እያንዳንዶቹን በረከቶችሽን ከአንቺ ጋር ብቻ አታገናኝ። ለአንቺ የመጣ ለብዙ ይተርፋል። አንቺን ያገኘሽ ለሌሎች ይደርሳል። አንቺ የምትኖሪው ህልም ለአገርሽ ይተርፋል። የአንቺን ችግር እንደ ራስሽ ብቻ አትመልከጪ። የአንቺ ድክመት አንቺን ብቻ እንደሚጎዳ፣ ከአንቺ ብቻ የሚገባሽን እንደሚያጎድል አታስቢ። ሰዎች መኖራችን ለሰዎች ነው። የእኛ ብርታት ለወዳጆቻችን ነው። የቅንነታችን ትርፉ ከኛም ይልቃል። መልካምነታችን ጥቅሙ ከኛ በላይ ነው። ብርታት ጥንካሬያችን ለምድራችንም ጭምር ነው። አዎ ጭቅኔት፣ ለአንቺ ብቻ አይደለም። እያንዳንዱ የምታደርጊው ነገር፣ የምትከውኚው ተግባር፣ የምትፈጽሚው ጀብድ፣ የምትወጪው ተራራ፣ የምትሻገሪው መሰናክል፣ የምትታገዩ ትግል ለአንቺ ብቻ አይደለም። አንቺ ብቻ በምትሰጪው መድኃኒት የሚፈወሱ ሰዎች አሉ። ከአንቺ በሚወጣው ቃል ብቻ ጭንቀታቸውን የሚረሱ ሰዎች አሉ። የአንቺ ደህንነት፣ የአንቺ ጤና፣ የአንቺ ውስጣዊ ሰላም አገልግሎቱ ለአንቺ ብቻ አይደለም። አንዲት ዶክተር ከጤና ጣቢያ ስትቀር የሚጉላላውን የታካሚ ብዛት አስቢ። አንቺ ዛሬ እዛ ደረጃ ላይ ባትደርሽም በጊዜሽ የአንቺ መኖርና አለመኖር ትልቅ ልዩነት የሚፈጥርበት ጊዜ እንደሚመጣ ትጠራጠሪ። በራስሽ ተስፋ ትቁረጪ። ትምህርትሽን ስትጠይ፣ ታሪክሽን ስትኖሪ፣ ራስሽ ላይ መስራት ስታቆሚ፣ እድገትሽን ስትገቺ፣ የምትጎጂው አንቺ ብቻ አይደለሽም። ከቤተሰብ ጀምሮ ከአንቺ አገልግሎት እስከሚጠብቅ ሰው እንደሚበደል አስቢ። ስለዚህ ከራስሽ በላይ አስቢ፣ ከራስሽ በላይ ኑሪ። አዎ ጭቅናዬ፣ የሰውነት ጸጋ የአንተ ብቻ መገልገያ አይደለም። የመኖርህ ጥቅሙ ከአንተ በላይ ለሌሎች ነው። አንድ ሰው ሲያልፍ ተጎጂው ያለፈው ሰው ሳይሆን በምድር ላይ ያለውና ከእርሱ ሲጠቀም የነበረ ሰው ነው። ለራስህ በምትሰጠው ቦታ ልክ የምትሸፍነው ቀዳዳ፣ የምትቀርፈው ችግር፣ የምትፈታው እስራት እንዳለ ተገንዘብ። ዋጋህን በሰዎች ሕይወት ላይ በምትጨምረው እሴት መጠን ከፍ አድርገው። መኖርህን የአንተን ችግር ከመፍታት በላይ የማህበረሰቡን አሳሳቢ ጉዳይ በማቅለል አስመስክር። ራሴ ብቻ ኖሬ ልለፍ ከሚል እሳቤ ውጣ። ዋጋ ለራስህ ከምትሰጠው ስጦታ፣ ከምታበረክተው አስተዋጽኦ በላይ እንደሆነ አስበህ ለራስህ ጊዜ ይኖርህ። ራስህን ለመጠበቅ፣ ራስህን ለመንከባከብ አትስነፍ። ማንነትን ለራስህ በመኖር ብቻ ሳይሆን
ለሌሎችም በመትረፍ ግለጸው። ማንም ፍጹም እንከን የሌለበት ሁሉ የተሟላለት ሁሉ በእጁ ሁሉ በደጁ የሆነለት ሰው የለም። ሁሉም የራሱ ክፍተት አለበት። ሁሉም ደካማ ጎን አለው፣ የጎደለው ነገር አለው። ሁሉም ችግር አለበት። ናም ከፍጹም ይልቅ ችግሩን ለመቅረፍ የሚጥረውን ትግልሽን አብሮ የሚታገልልሽን ትግሉን አብረሽው የምትታገይለትን ሰው ፈልጊ። ፍጹም ሳይሆኑ ፍጹም የተባለን ፈልጎ ማግኘት ከባድ እንደሆነ አስተውይ። እኛ የሌለንን ነገር ያለውን ሰው መወዳጀት መልካም ሆኖ ሳለ፣ ነገር ግን እኛም ለእርሱ ብቁ እንደሆንን እርግጠኛ መሆን ይጠበቅብናል። የተሰራ ሳይሆን የምትሰሪው፣ የበቃ ሳይሆን የምታበቂው፣ ኩሩ ሳይሆን ኩሩ እንዲሆን የምታደርጊው፣ ዕለት ዕለት የደገፍሽ እያበረታታሽ ቀና የምታደርጊውን ዋጋሽን በብዙ የሚረዳውን ፈልጊ። ክብርሽ የሚጨምረው ቦታ የሚኖርሽ በአንቺ ምክንያት በሚመጣው ለውጥ በምትጨምሪው እሴትና በተፈጠረ የተለየ ነገር እንደሆነ ወቂ። አዎ ትግኒት፣ አብረሽ ደጊ። ለአንቺም ሆነ ለእርሱ ነፃነትና በራስ መተማመን እንዲሁም የጠበቀ ግንኙነት አብሮ የተገነባ አብሮ የፈራ አብራችሁ ያመጣችሁት ነገር እጅጉን ጠቃሚ ነው። ዋነኛው ባለቤቱ ማንም ሳይሆን ሁለታችሁ ናችሁ። በሚገባ የምታስቡለት የምትንከባከቡትና በቀጥታ የሚመለከተው አንዳችሁን ብቻ ሳይሆን ሁለታችሁንም ነው። ለትርፉ የምትበቁትም እንዲሁ በጋራ ነው። ብዙዎች አብሮ ተጋግዞ ከመስራት ይልቅ የተሰራ ቤት ውስጥ መግባትን ይመርጣሉ። ችግኝ ተክሎ ከመጠበቅ ይልቅ ሌላው ተክሎ ዛፍ በሆነ ጥላ መጠለል ይፈልጋሉ። ራሳቸው ማድረግ ያልቻሉትን ነገር ሌሎች አድርገውት እንዲገኙ ይመኛሉ። ያደገ የተሳካለት መፈለግ አቁሚ። አንቺ ያላፈራሽውን ሀብት ንብረት ያፈራውን ማሳደድ ተይ። ብርቱ ከሆንሽ የፈለግሽውን ሁሉ በአብሮነትና በመረዳዳት ማግኘት እንደምትች ይመኝ። አዎ ትግናይ፣ መንገዱ ረጅም ቢሆንም ራስህ ለፍተህ ደክመህ ሰርተህ እንዳፈራኸው ነገር የሚሆንልህ ምንም የለም። ለየትኛውም ግንኙነት ነገ የሚጠፋ ነገርን እንደ መመዘኛ ትውሰድ። መልክ፣ ቁመና፣ ዝና፣ ንብረት፣ ገንዘብ አንድን ሰው ሙሉና ፍጹም ሊያደርገው አይችልም። የሙሉነት መሰረቱ ፈጣሪ ብቻ ነው። የሚስማማህን ነገር ልታገኝ የምትችለው መስፈርት ስላበዛ፣ ፍጹም ስለጠበክና ልኬትን ስላበዛ ሳይሆን እግዚአብሔር ሲፈቅድ ብቻ ነው። የእድገት አስተሳሰብ ያላቸው ሁለት ሰዎች ቢጣመሩ ባይፈልጉም አለማደግ አይችሉም። አስተሳሰባቸው ለውጥና እድገት ላይ ያተኩራልና ወደፊታቸው ብሩህና የተስተካከለ መሆኑ አይቀሬ ነው። መልክ፣ ቁመና፣ ዝና፣ ንብረት እያልክ መስፈርት ከምታበዛ በእግዚአብሔር የተባረከች ሲደክም የምትደግፍህን ሲሰለች የምታበረታህን ሲታክት ከጎን የምትቆምን ሴት ተወዳጅተ ሕይወትን በመተባበር በአሸናፊነት ምሯት። በመንገድ ሁሉ ለለመነ የምትሰጠው ነገር አታጣም። ቸር ለመሆን ሀብት እስክታገኝ አትጠብቅ። አንዳንዶች ካንተ የሚፈልጉት ፈገግታህን ነው። አንዳንዶች ደግሞ ሰላምታህን፣ አንዳንዶችም ጊዜህን፣ አንዳንዶችም እንዲሁ ሐሳብህን፣ ድጋፍህን፣ አንዳንዶችም ጓደኝነትህን ነው። ሁላችንም ለሌላው የምናካፍለው ብዙ ነገሮች አሉን። ከምንም በላይ ከአንደበታችን የሚወጡት ቃላቶች ዋነኞቹ ናቸው። ያልተጠቀምናቸውም ሰስተን ሳይሆን አለን ብለን ስላላመንን ይሆናል። ሌላው ይቅርና ፈገግታህና ደስታ እንኳን የምታውቀውን ሰው ይቅርና የማታውቀውን መንገደኛ ሰው ቀንም ብሩህ የማድረግ ብርቱ ኃይል አለው። የሚለኩሳቸው ያጡ ብዙ ሻማዎች አሉ።
ለኳሾቹም ሻማዎቹም ግንኛው ነን። ክብሪቱ ደግሞ ቅንነት ነው፣ ሰውነት ነው፣ ደግነት ነው፣ ዋናነትም ፍቅር ነው። አዎ ጀግናዬ፣ ስለዚህ የራስን ሻማ ለኩስ፣ በፍቅር ተመላለስ፣ ደግነትን ቅንነትን ስበክ፣ ለሌላውም ብርሃን ሁንለት። የበደለህንና ያስከፋህን ሰው በጠላህ ልክ ባንተ ላይ ኃይል እንዲኖረው ታደርጋለህ። ይህም ባየውና ባስታወስከው ትዝ ባለህ ቁጥር ግልፍህን፣ ትኩረትህን፣ የደም ግፊትህን፣ ጤናህን፣ በአጠቃላይ ደስታን እንዲቆጣጠር ትፈቅድለታለህ። ይህ ሁሉ ለእርሱ የሚገባው ይመስልሃልን? በፍጹም። በራስ ላይ ሙሉ ስልጣን ሊኖረው የሚገባው አንተና አንተ ብቻ ነህ። ስለዚህ የእርሱን ጉዳይ በይቅርታ ተሻገረው፣ ከሕይወት አስወጣው፣ ራስህን አስቀድም፣ እድገት ላይ አተኩር። እርሱን እርሳውና በራስህ የጀግንነት ጉዞ ቀጥል። የዋህ መሆን ጅል መሆን አይደለም። የልብ ንጽህና ከየዋህነት የሚገኝ ልዩ ስጦታ ነው። የዋህና ልበ ንጹህ ስንሆን የሚጎዳንና የሚጠቅመንን እንኳን ለመለየት ይከብደናል። ክፋትና ተንኮልን ስለማናቅ ከሁሉም ጋር በመቀራረብ ለመኖር እናስባለን። ነገር ግን ሁሉም ሰው የዋህ አይደለም፣ ስንቀርበው የሚጎዳን ይኖራልና። ብዙዎቻችን ችግሬን ሚስጥሬ ልነግረው የሚችለው አንድም ሰው የለም፣ ሰዎች ችግሬን አይረዱኝም፣ የራሳቸውን ችግር ብቻ ነው የሚያስቡት፣ ለእኔ ጊዜ የላቸውም ብለን ስለምናስብ ሀሳባችንን ለሌሎች አንገልጽም። ሰዎች ስለ ሁኔታችን ሲጠይቁን ብዙውን ጊዜ ልንነግራቸው እንፈልጋለን፣ ሆኖም አንናገርም። ስሜታችንን ግልጥልጥ አድርገን መናገር ያስቸግረናል፣ ይባሱንም ያስጨንቀናል። እርግጥ ነው የሌሎችን እርዳታ የማይፈልጉ ብዙ ሰዎች አሉ። ብዙዎች ደግሞ እርዳታ በጣም ቢፈልጉም ምስጢራቸውን፣ ስሜታቸውንና ያጋጠሟቸውን ጉዳዮች መናገር ይፈራሉ። አዎ ጀግናዬ፣ አንተስ ከእነርሱ አንዱ ነህን? በእርግጥ ልታምነው የምትችለው አንድም ሰው የለህምን? የዋህነት እንደ አንድ የሚያምር ስዕል ነው ሊባል ይችላል። በምን መንገድ? አንድ ሰዓሊ የተለያዩ ማራኪ ቀለሞችን ተጠቅሞ አንድ ስዕል እንደሚስል ሁሉ እኛም የዋህ ለመሆን የተለያዩ ማራኪ ባህሪያትን ማዳበር ይኖርብናል። ከእነዚህም ባህሪያት ዋና ዋናዎቹም ትህትና፣ ታዛዥነት፣ ገርነትና ድፍረት ናቸው። እነዚህ ሁሉ የየዋህነት ትሩፋቶች ናቸውና ገንዘብ አድርጋቸው፣ ሲያስፈልገውም መንዝራቸው። ራስህን ለማንም ማስረዳት አይጠበቅብህም። አንዳንዴ የምናከናውናቸው ክንውኖች ግልጽ ሆነው ሳለ፣ ለመረዳትም ቀላል ሆነው ሳለ አንዳንድ ሰዎች በቀላሉ ከመረዳት ይልቅ ነገሩን ወዳልታሰበበት አቅጣጫ ሲወስዱት ብሎም ነገሩ ላይ አላስፈላጊ ትንተና ይፈልጉ ይሆናል። በእርግጥ እውነት ሳይገባቸው ቀርቶ ከሆነ የነገሩን ግልጽነትና እውነታ በድጋሚ ማጤን ተገቢ ነው። ነገር ግን መረዳት ስላልፈለጉ ከሆነ ደጋግሞ ማስረዳቱ ዋጋ ቢስና ጥቅም አልባ ነው። ምክንያቱም መረዳትና ማወቁን ስላልፈለጉት፣ ምክንያቱም የእነርሱ ፍላጎት አንተ ላይ መፍረድ ብቻ ስለሆነ፣ ምክንያቱም እነርሱ የፈለጉት ሀሳብህን ገደል መክተትና አንተን ተስፋ ማስቆረጥ ስለሆነ። ነገር ግን እነርሱ ሊረዱ የፈለጉት በአንተ ላይ ፍላጎት የሚያሳዩት በቀላሉ ይረዱሃል፣ ከጎንህም ይቆማሉ፣ ይደግፉሃል፣
ደስታም ደስታቸው ነው ስኬትም ስኬታቸው ነው። አዎ አንተ አንድ ነገር አመነበት ስካደረከው ድረስ በበጎ የሚያስቡ መልካምም የሚመኙል ንርሱ በቀላሉ ይረዱ ስለሚችሉ ራስህን ብዙ ለማስረዳት አትጨነቅ። ማንኛውም አንተን መረዳት የሚፈልግና ይረዳ ስግጭ የሆነ ሰው አንተን ለመረዳት ብዙ ትንተና አይፈልግም። አዎ ጀግናዬ ራስህን ለማንም ማስረዳት አይጠበቅብህም። ብቻ ለራስህ እውነተኛ ሁን፣ ለራስህ ታመን፣ ቃልህን አክብር፣ በራስህ ተማመን፣ ሌሎችንም በጭራሽ አትጉዳ። በመልካም ላልተረዱህም ቢሆን መልካሙን ደጉን ተመኝላቸው። በእርግጠኝነት በሕይወት መልካሙን የሚመኙልህ ደጋጉንም የሚያስቡልህ ያሰብከውንና ድርጊትህን መረዳታቸው አይቀርም። ያንተ በብዙ መጨነቅና መታገል ለእነርሱ በፍጹም አያስፈልጋቸውም። ራስህን ባዳ የከበቡህን ወዳጅ ማድረግ አቁም። አንተ ራስህ ባወጣኸው ዓላማ ሕይወትህን የማትመራ ከሆንክ ሌሎች ወደሚፈልጉት ይመሩሃል። ሁሌም አንተ የፈለግከው ሳይሆን እነርሱ ያሉት ይሆናል። እነርሱ ባዘጋጁልህ የመሮጫ መም ወይም ትራክተር አለ። አዎ እምቢ ማለት ልመድ። በጣም ተመስጠ እያነበብክ፣ በጣም ተመስጠ እያጠና አንድ ጓደኛ ይደውልና እስኪና ወጣ ብለን እንዝናና ይልሃል። አንተም እሺ መጣው ብለ አብረህ ወደ እርሱ ፕሮግራም ትሄዳለህ። ንባብህ፣ ተመስጦ፣ ጊዜ፣ ገንዘብህ ሁሉ ውሃ ይበለዋል። ነገም እንዲሁ ሲጠሩ አቤት፣ ሲልኩ ወዴት የምትል ከሆነ እንዲሁ ያሉህን ነገሮች እየሰጠ ዋጋ እየከፈልክ በራስ ሳትደሰት ጊዜህን ትፈጃለህ። አዎ ጀግናዬ፣ ቆም ብለህ አስብ። እንዲሁ በደመ ነፍስ አትጓዝ። እምቢ ማለትን ተለማመድ። አሁን አይመቸኝም፣ አሁን አልችልም፣ ይቅርታ አሁን ጊዜ የለኝም፣ በራሴ ስራ ተወጥር ያለው ማለትን ልመድ። እምቢ በል ማለት ግን ሁሌ ማለት እንዳልሆነም አስተውል። ነፃ የሆንክ ዕለት እቅድህ በማይዛባበት ጊዜ እሺ ማለት አይከፋም። ዋናው ቁም ነገር ከዓላማ ከሚያስቱ እሽታዎች መቆጠብ ነው። ለራስህ ጊዜ ስጥ። በሰው በወዳጅ መከበብ ጸጋ ነው። ነገር ግን አንዳንዴ ራስህን እንዳታይ እይታህን ያጠባልና አስተውል። ምንም እንኳን እምቢ ማለት ጠያቂን ባያስደስተውም፣ አንተም እንዲሁ ሁሉን ለማስደሰት በሁሉ ለመወደድ በሁሉ ለመሞገስ መጣር ዋጋ ያስከፍልሃልና ደጋግማ አስብበት። ራስህን ባዳ የከበቡህን ወዳጅ ማድረግም አቁም። በስተመጨረሻም ይህን ግሩም አባባል አስታውስ። በራሱ ሕይወት ሹፌር ያልሆነ ሰው በሌላው ሕይወት ላይ ተሳፋሪ መሆኑ አይቀርም። እናም ወደ ራስ ተመልከት፣ ከዓላማዎች ጋር ተራመድ። መተው ያለብህን ተው፣ እምቢ ማለት ያለብህን እምቢ በል፣ ማቆም ያለብህን አቁም። የሚበጅህን የሚጠቅምህን የመረጥከውን እያደረግ ወደፊት ተጓዝ። እስከ ዛሬ ብዙ የጥበቃ ጊዜያትን አሳልፈሃል። ከዛሬ ነገ ይሆናል፣ ይደረግልኛል፣ ይሰጠኛል እያልክ በጉጉት ጠብቀሃል። እርግጥ ነው መጠበቅ ትዕግስትን በተግባር እንድትማሩ ያደርግሃል። ነገር ግን የምትጠብቀው ማንን እስከ መቼ ነው? አዎ ጀግናዬ፣ እያንዳንዱ ጥበቃ እስከ ምን ድረስ ዋጋ ያስከፍልሃል? እስከ ዛሬ እንትና ይህን ያደርግልኛል፣ ከዛም እኔ እንደዚህ ያደርጋለሁ እያልክ የራስን ነገር ለማድረግ የሌላውን ድርጊት አስቀድመ ይሆን? ብዙዎቻችን በራሳችን ከመጣር ይልቅ
ሌላ ቀን እንዲያደርግልን የምንጠብቀው ብዙ ነገር አለ። እስኪ አስቡ፣ ከእኔ የተሻለ ነው፣ ከእኔም የበለጠ ስልጣን አለው፣ ይህንን ያንን የሚያደርግልኛል ብለህ የጠበቅበትን ጊዜ አንተ ራስህ ሰርተህበት ቢሆን ራስህን የታገኘው ነበር። አንዳንዴ እንዲፈጠሩልን ከምንጠብቃቸውና ከምንመኛቸው ትላልቅ እድሎችና ነገሮች እኛ ራሳችን የፈጠርናቸው ያደረግናቸው ጥቃቅን ነገሮች የተሻሉና ፈጣን ፍሬ አፍርተው እናገኛቸዋለን። ስለዚህ ማንን እስከ መቼ መጠበቅ እንዳለብህ ከልብ አጥነው። የጥበቃ ጊዜያት ያንተ ብቻ ናቸው። ጊዜ ውስጥም አንተ መፍጠር የምትችለው ብዙ እድሎች አሉ። በጥበቃ ውስጥ ድጋሚ የማታገኛቸውን ጊዜህንና እድሎችህን ለዓለም አባክን አብዝተህ ተጠንቀቅ። ሁሉም ቀኖች ለሕይወት አዲስ ጅማሬ ናቸው። የዛሬዋ ቀንም እንዲሁ የተወሰነ አፍታ ወስደህ በሙሉ ጀግንነት ጀምረው። ጅማሬህ ቀላል ላይሆን ይችላል። ጅማሬህ እንዳሰብከው ላይሆን ይችላል። እንዲሁ ፍጹም ላይሆን ይችላል። አንዳች የማታውቀው ኃይልም ወደኋላ ሲጎትትህ ተሰምቶ ይሆናል። ጨቅናዬ፣ ሁሌም ማስተዋል ያለብህ የለውጥ መሰረት የሆኑ የነገሮች ጅማሬ መቼም ቢሆን አልጋ በአልጋ ሆኖ አለማወቁን ነው። ለሚመጡብህ ፈተናዎች ተገቢውን መልስ ለመስጠት ይጠቅምሃልና ብዙ ፈተና በንጋት በጅማሬ እንደሚገጥሙ ቀድሞውኑ ማጤን ይኖርብሃል። ዛሬም ባይሳካ ከሌሎች ብዙ ዛሬዎች በአንደኛው ይሳካል። አንተ ብቻ ዘወትር ደጋግመ መጀመርህን ከቶ እንዳታቆም። እለት እለት የምትከውነው ክንውን በሕይወት ከፍታ በማንነት ልህቀት ላይ ምን ያክል አስተዋጽኦ አድርጓል? የምታገኛቸውና የሚያገኙ ሰዎችስ ወደ ከፍታ መርተው ይሆን? የምታገኛቸው የምታያቸው የፊልም ትዕይንቶች፣ ያወዳጃቸው መጽሐፍት፣ ዘወትር የምታዘወትር የሕይወቱ ጉዞስ ቢሆን ምን ያክል ያሰብከውን ለማሳካት አግዘውሃል? ይህ የሁላችን የቤት ሥራ ነው። እነዚህን ባስተዋልን ቁጥር የሕይወትን ምሬቷን ሳይሆን ፈዋሽ ጣዕሟን፣ አሰልችነቷን ሳይሆን አጓጊነቷን፣ ክብደቷን ሳይሆን ቅለቷን፣ ከሁሉም በላይ ስሜት ሰጭነቷን እንገነዘባለን። አዎ ጨቅላዬ፣ ዙሪያን ተመልከት። ልማድህን አስተውልና የተሰጠችህን አጭር ሕይወት ጣዕሟን ቀይረው። ያንተን ሕይወትም ራስህ ኑረው። ተስፋህን አታቅለው። ምንም ጥረት የማይጠይቅ ከአንተ ምንም የማይፈልግ የማያለፋህ የማያደክምህ እጅጉን የቀለለ ነገር ቢኖር ተስፋ መቁረጥ ነው። ማንም ሰው ሊያደርገው ቢፈልግ ከልካይ የለውም፣ የሚያግደው አይኖርም፣ ለማድረግም አይከብደውም። ነገር ግን ከእርሱ ጀርባ የሚመጣው ክስተት ሕይወትን ከመምራት ጋር የሚገናኝ ብርቱ ጉዳይ ይዞ ይመጣል። ተስፋ ያጣ ተስፋ የቆረጠ ሰው መኖር ትርጉም ያጣበታል። የሕይወትን ጣዕም ለመረዳት ይቸገራል። በነገ ፈንታ ትናንትን ያያል። በዛሬ ቦታ ትናንትን ይኖራል። ብዙ አማራጮች እያሉት ምንም የማያስገኘውን ተስፋ መቁረጥን ይመርጣል። የገጠመውን ከባድ እውነት ተስፋ በመቁረጥ የሚያልፍ ይመስለዋል። ቀላሉን በመምረጥ ለከባድ ሕይወት ራሱን አሳልፎ ይሰጣል። አዋጭቅ ላይ ተስፋን አታቅለው። ዋጋውን አታሳንስ። እንደ ተራም አትመልከተው። ከተስፋ እጦት ጀርባ ከጨለማ ውጪ የምታገኘው ነገር የለም። ተስፋ በመቁረጥ ከውድቀትና ስብራት በቀር የምታተርፈው ነገር አይኖርም። ጠንቅቄ የያዝከው ወጥሬ የዘራኸው በእምነት የለፋበት ነገር ፍጻሜው ማማሩ የግድ ነው። ተስፋ ያደረግከው በፍጹም ትዕግስት የጠበቅከው በጽናት የታገልክለት የልብ መሻትህ ከእጅ መግባቱ የማይቀር ጉዳይ ነው። ተስፋ እስካደረክና በአምላክህ እስከተማመንክ ድረስ ብትታሰር ትፈታለህ፣ ብትታመም ትድናለህ፣ ብትወርቅ ትነሳለህ፣ ብትሳሳት ትታረማለህ፣ ብታዝን ትደሰታለህ፣ ቢከፋህ ትጽናናለህ። የተስፋ ህልውና ሕይወትህን ሙሉ በሙሉ ይቀይረዋል። የጊዜው አስቸጋሪነት፣ የሁኔታዎች አስከፊነት፣ የሰው ልጅ ጭካኔ ሕይወትን በእጅጉ የሚፈትን ቢሆንም በተስፋ ግን ይታለፋል። የተሻለውን በማለም የተሻለውን በማቀድ በአዎንታዊነት በመሞላት ግን ይታለፋል። አዎ በተስፋ ተሞላ። በተስፋ ሕይወትህን አጣጥም፣ አስውባት። ዛሬ የደረሰብህ ሁሌም አይደርስብህም። ዛሬ ያማረረ ዘወትር እያማረረ አይኖርም። ስቃይ የሚያበቃበት ጊዜ አለ።
ለህይወቴ የምትሳሳበት ወቅት ይፈጠራል። በችግር ሰዓት ተስፋ ባለመቁረጥ በራሴ የምትኮራበት፣ በፈተናዎች መሃል በትልቁ በማለም የምትደሰትበት፣ ነገ ትናንት በሚሆኑ አጣብቂኝ የክፉ ጊዜያት በወሰንካቸው ግሩም ውሳኔዎች የምትመካበት ጊዜ ይመጣል። በተስፋ ቢስነት ከመመላለስ በተስፋ በራእይና በትልቁ ህልም ተለይተህ ታይ። ምንም ባይታይህም ተስፋ አትቁረጥ። ተጨባጭ ነገር ባታገኝ፣ ነገሮች ባይመቻቹልህ እንኳን በህይወትህ ተስፋ አትጣ። በየትኛውም አስከፊ ሁኔታ ውስጥ ትሆን፣ ለከባድ ፈተና ብትጋለጥ፣ ችግሮች ቢደራረቡብህ፣ ጥሎ የማይጥል ትቶ የማይተው ውድ አምላክ አለህና በፍጹም በራስህ ተስፋ አትቁረጥ። ተስፋ ያሻግርሃልና ሁሌም በተስፋ ተሞላ። የተሻለ ነገን አለም፣ ህልምህንም እንደምታሳካው በራስህ ተማመን። ልዩነትህ ልዩ መሆን ነው። ከሌሎች መለየት ሳይሆን እድሜ ልክህን ተመሳስለ መኖርን ፍራ። ብዙዎች የሚያደርጉትን አለማድረግ ሳይሆን ብዙዎች የሚያደርጉትን ማድረግ ያሳስብ። የራስ ልዩ ሀሳብና ቅን መኖር ሳይሆን በአብዛኛው ሀሳብና ቅን መመራት ያስፈራ። ራሴን መሆን ሳይሆን በአስመሳይ ማንነት መሰቃየት ያሳስብ። በራሴ የህይወት ዘይቤ መመላለስ ሳይሆን የሌሎችን ህይወት ዘይቤ አድማቂና አድናቂ የሆነ መቅረት ያስፈራ። የራስ ነገር ሳይኖር ማለፍ ህይወትህን በነፃነት ስታጣጥማት እንደነበርክ ጥያቄ ምልክት ውስጥ ይከተዋል። በእርግጥ ልዩነትን ፈጥሮ በተለየ የራስ መንገድ መጓዝ ብዙ ፈተናዎች ይኖሩታል። ጫናና ግፊት ሊያስፈራና ሊያስጨንቅ ይችላል። ከትችት እስከ ዘለፋ፣ ከመገለል እስከ መገፋት፣ ከመጠላት እስከ መዋረድ ለሚያደርሱ ሁኔታዎች ያጋልጣል። ነገር ግን ከነዚህ ውስጥ የተወሰኑት እንኳን ካልደረሱብህ፣ በእርግጥም በመንጋው ተውጠህ ስሜት አልባ ተመሳሳይ ህይወት እየኖርክ እንደሆነ አስታውስ። አዎ ጀግናዬ፣ ልዩነትህ ልዩ መሆን ነው። የድፍረትህ ጅማሮ ከተመሳሳይ የህይወት እይታ መውጣት የጀመርክ ዕለት ነው። የውሳኔዎች ልዩነት ለውድቀትና ለስህተት ለመዋረድና ለመተቸት ያጋልጥህ ዕለት ነው። ምናልባት ዛሬ በልዩነት የሚደርስብህ ጫናና ግፊት ሊያስፈራና ሊያስጨንቅ ይችል ይሆናል። ነገር ግን ነገ ከጊዜያት በኋላ ተመሳስለ በመኖር ያመጣኸው ውጤት፣ የደረስክበት ስፍራ፣ ያገኘኸው ግኝት የተለየና የተሻለ አለመሆኑን ስታስብ የሚደርስብህ ጭንቀት፣ የራስ ወቀሳና ቁጭት ከምታስበው በላይ የመኖር ድፍረትን በፍርሃትና በሀፍረት በስቀቀንና በጭንቀት የተሞላ ያደርገዋል። አዎ መውጣት መውረድ፣ መውደቅ መነሳት፣ አቀበት ቁልቁለት የሌለው ከጊዜያዊ ስሜትና ደስታ ያልዘለለ ህይወት እንዴት ተኖሯል ሊባል ይችላል። ጥቂቶች ከብዙሃኑ ተነጥለው የሚመርጡት ልዩና ፈታኝ ህይወት የሚያደርስባቸውን ተጽዕኖና ጫና ሳይረዱት ቀርቶ አይደለም፣ ሳይፈሩም ቀርቶ አይደለም። የህይወትን ጣዕም ልዩነት ውስጥ ይበልጥ እንደሚያገኙት ስለሚያውቁ ነው። ከተራነት ባሻገር በድንቅነት የመኖር አቅም እንዳላቸው ስለተረዱ ነው። የራሳቸው ውብ ደማቅ ቀለም ከርቀት ጎልቶ የሚታይ የዘውትር አጀንዳ መሆን የሚችል ግሩም ማንነት እንዳላቸው ስለገባቸው ነው። ቤት ተቀምጦ አድቬንቸር ፊልም ከማየት በላይ በራሳቸው ህይወት ውስጥ የራሳቸውን አድቬንቸር ፊልም መስራት ይበልጥ ስለሚያስደስታቸው ነው። አዎ በተመሳሳይ መንገድ ብትጓዝ ብዙዎች ያዩትን ከማየት ውጭ፣ ብዙዎች ካደረጉት በቀር የምታየውና የምታደርገው አዲስ ነገር አይኖርም። የልዩነት ፍርሃትን ስበር፣ ከመንጋው ተነጥሎ የመውጣትን ስጋት አሽቀንጥረጣል። በራስነትህ ቀለም መድመቁን በገዛ ህልምና ራእይ ላይ መወደሱን ይወቅበት። ልዩ ከመሆን በላይ ተመሳስሎ መኖሩ ህይወትን ያከብደዋልና መርጠህ በምትኖረው የራስ የተለየ ህይወት ስኬታማና ውጤታማ ከመሆን አትመለስ። አንተ አንተ የሆንከው ሌሎችን ስላልሆንክ ከሌሎችም ስለተለየህ እንደሆነ አስታውስ። አንተ አንተ ነህ። አዎ አንተ አንተ ነህ፣ ማንም አይደለም። የፈለግከውን ለማግኘትም ማንም መሆን አይጠበቅብህ። የሚያሻበት ለመድረስም ሙሉ ማንነትን መቀየር አያስፈልግህም። በራስህን ሆነ የተመኘውን ህይወት መኖር ትችላለህ። በራስህ ማንነት ከፍ ማለት ትችላለህ። በራስህ ገጽ መድመቅ፣ ማጌጥ፣ መዋብ ትችላለህ። ባለማስመሰልህ አንዳች የምታጣው ነገር ያለ እንዳይመስልህ። ሌሎች የሚመኙትን አይነት ጥንካሬና ብርታት ማጎልበት ትችላለህ። ከመመኘት በዘለለ ከመፈለግ በዘለለ ብዙዎች የሚመኙትንና የሚፈልጉትን ህይወት መኖር ትችላለህ። አዎ
አብረው ላሉ ሰዎችም ሁለት ምርጫ ተሰጣቸዋል። አንደኛውም ሁለተኛው ማንነትን ተቀብለው ልዩነትን አክብረው አብረው እንዲጓዙ ካልሆነ መንገዱን እንዲለቁለ እያንዳንዱ ሰዎችን ለመሳብ ለማሳመን ለመማረክ የምታባክነው ጊዜና ስሜት እጅግ ውድ ነው። መልስ የምታገኘው አይነት አይደለም። በሌሎች ህይወት ውስጥ ቦታ ለማግኘት የገዛ ብርሃንን ስታጣ በጨለማ ስትዋጥ ነገሮች ሲደበዝዙብህ ተመልከት። ይታህን ወደ ራስህ ካላዞርክ የሚያርፍብህ አይን እንደማይኖር ወቅ በየጊዜው ውጭውን እያማተርክ ከሚመጣውና ከሚሄደው ጋር እየተንከራተትክ የራስህ ፍለጋው አድክሞ የተወዳጅነት ጡዘት ታክቶ አሳቢና አዛኝ ማሳደድ ሰልችቶ የራስህን ተፈላጊ ማንነት ከመገንባት ይልቅ ፈለገ የምትሸሸግበትን ሌላ ማረፊያ ማማተር ያጠፋል እንጂ በፍጹም አጉልቶ ሊያሳይ አይችልም። አጀግናዬ አንተ ነህ። የሚወድህ ይወድሃል፣ የሚሸሽህም ይሸሻል። በራስህ ላይ መስራትህ ጠንካራውን አንተ መፍጠር ያስከብርሃል፣ ያስወድድሃል። ተፈላጊነትን ተወዳጅነትን ፍለጋ ማስመሰልህና ማስቃበጥህ ግን ዋጋ ያስከፍልሃል። እያሳሳቀ አጉል ቦታ ይጥልሃል። የተገነባ ህንፃ ውስጥ ሄዶ መጠለል ለጊዜው ቀላል ሊሆን ይችላል። ህንፃው የፈረሰለት ወይም ባለቤቱ ያባረረለት ግን ማረፊያም ይጠፋል፣ መጠለያም ይናፍቃል። የሌሎች ህንፃ ማድመቂያ ማሳመሪያ መሆን አይጠበቅብህም። በጊዜ የራስህን ህንፃ ገንባ። የራስህን ተወዳጅ ማንነት ፍጠር። ተፈላጊ ስብዕና ገንባ። የራስህን መታወቂያ አዘጋጅ። የራስህን ድንቅ ማንነት አሳይ። ማንንም ሳትጠብቅ በራስህ ጎልተህ መታየቱን እወቅበት። ተፈላጊነትህን ለራስህን አስመስክር። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባባይ።